ጠቅላይ ሚኒስትሩ እንግዲህ የሰጡት ማብራሪያ ላይ እጅግ ገላጭ በወረዳ በጣም በሚማርክ ሁኔታ ኢትዮጵያን በጉዳዩ ላይ የነበረን ብዥታ በደንብ ያጠራ ሁኔታ ነው የነበረው። በተለይ በሶስተኛው ምዕራፍ ላይ ብዙ ሰው ሊጎዳ ይችላል ብሎ ህብረተሰቡ በጣም የሰጋበት ሁኔታ ነበረ። ፍጹም ኢትዮጵያዊነትን በተላበሰና ፍጹም ጀግነት በስተዋለበት ሁኔታ ግን ምንም ንጹሐን ሳይጎዱ ያን አካባቢ መቆጣጠር መቻልና በተለይ ደግሞ 72 ሰዓታት እየተሰጡ ሲመጡበት የነበረው ሁኔታ ፍጹም ሚሊታሪ ዲስፕሊኑን በታየበትና ፍጹም ኢትዮጵያዊ ጀግነት በተስተዋለበት ሁኔታ በተለይ ክቡር ጠቅላይ ሚኒስትሩና ጀኔራሎቹን በዚህ አጋጣሚ ማመስገን እንፈልጋለን። ይህን ኃይል በአጠረ ጊዜ ውስጥ በጣም ከሀያ ቀን ባነሰ ጊዜ ውስጥ ነው በቁጥጥር ስር መዋል የቻለው። ስለዚህ መላው የኢትዮጵያ ሕዝብ ከጎን ሆኖ ሲደግፍ ሲያግዝ የነበረው ይሄ ነገር በአጭር ጊዜ እንዲቋጭ ነው። ኢትዮጵያን ሊያሻግሩ የሚችሉ መሆናቸውን ያየሁበትም መድረክ ነው። ሊያሻግሩ የሚችሉት የኢትዮጵያ ሕዝብ ሲደግፋቸው ነው። እነዚህ ሁሉ ችግሮች አሉ፣ ግን ትግራይ ላይ ጦርነቱ ሲካሄድ ከቡድን ጋር እንጂ ከህዝብ ጋር እንዳልሆነም ሊያሳዩበትም መድረክ ነው። ምንም ነገር ቢገፉ ምንም ነገር ቢሆን ከህዝብ ጎን ሆነው ይሄን ድልም አምጥተውታል። በዚህም ሊደሰቱ ነው የሚገባቸው። የትላንትናውን ችግር ሳይሆን ከዚህ በኋላም የሚመጣ ችግሮች ቢኖሩ እንደሚሻገሩት ማመን አለባቸው፣ ያምኑበታልም ብዬ አስባለሁ። እንደጀመረው በዛው መቀጠል አለበት። መንግስትም ከትግራይ ህዝብ ጎን ነኝ ብሎ እስካለ ድረስ የትግራይ ህዝብም በመከላከያ ሰራዊታችን የነበረው ድጋፍ እንደሚታወቅ ነው እና በዛው እያረበረ ስጋትም ካለበት ስጋቱን አቁሞ ይሄ የተሳሳተው የህወሓት ቡድን ደግሞ ማውገዝና ይሄ መንግስት አግዝሃሉ ለሚለው እያገዘውም ለቆየ ስለዚህ አሁንም ይበልጥ በቅርቡ ሆኖ ማገዝና በቅርቡ መሆን አለበት ብዬ አምናለሁ። የብሔር የቋንቋ የምናምን ልዩነት ሳይኖረን በተለይ አዲስ አበባ ያለ የትግራይ ተወላጅ በየትኛውም አካባቢ ያለ የትግራይ ህዝብ እዛው ትግራይ ውስጥ ያለው ሳይቀር መከላከያ ሰራዊትን በመደገፍ በማገዝ ደጀን በመሆን ወደፊት እንዲገፋ ሲያግዝ የነበረበት ሁኔታ ናለ። ምክንያቱም ህወሓት ያደረገው ነገር እጅግ ልብ የሚነካ ነው። በማይካድራ የተጨፈጨፈ ወንድሞቻችን፣ በሰሜን ህዝብ ላይ የተፈጸመው ወንጀል እንደ አንድ ኢትዮጵያዊ ያማል፣ እንደ ትግራይ ተወላጅ ደግሞ ድርብ ህመም ነው ያለው። መንግስት አንደኛ ሰብአዊነት የሚሰማው መሆኑን አይቻለሁ። ሰላማዊ ሰው አደጋ ውስጥ እንዳይገባ ታሳቢ ተደርጎ የሄደበት ያ የመከላከያ ሰራዊቱ ስነ ልቦናም ባህሪም እንደዚህ አይነት ስለሆነ በመልካም ሁኔታ ነው የተካሄደው። ህብረተሰቡ ፍጹም ኢትዮጵያዊ ድጋፉን ነው ሲያሳይ ነበረው። ስለዚህ በቀጣይ ሁኔታም አብሮ ከመከላከያ ሰራዊት ጋር ድጋፉን እያሳየ አብሮነቱን እያሳየ ነው የሚቀጥለው ማለት ነው። ስለዚህ መንግስትም በዛው ልክ ደግሞ አገሩ እንደመሆኑ መጠን መልሶ የማቋቋም ስራዎችን፣ መልሶ የመጠገን ስራዎችን፣ ንጹሐንን የማገዝ የመደገፉ ስራ በቀጣይነት የሚቀጥል እንደሚሆን ነው የሚሰማኝ። ስለዚህ በዚህ ሂደት ላይ ሁሉም የትግራይ ህዝብ ድጋፍ አለው። ይህንንም አጠናክረን እንደምንቀጥል ይሆናል ማለት ነው። ህዝቡ አሁንም ከመንግስት ቆን እንደቆመ አሳይቷል። ከህወሓት ጋር እንዳልሆነ ህዝብና ህወሓት እንዴት እንደተለያዩ ለሌላውም ለኢትዮጵያ ህዝብ አሳይቷል። ኢትዮጵያዊነቱን የሚያምን ነው የትግራይ ህዝብ። ስለዚህ ያልተገነቡለት ብዙ መሰረተ ልማቶች አሉ፣ ብዙ ችግሮች ነበሩበት። እንደፈለገ መናገር አይችልም የትግራይ ህዝብ። ስለዚህ ከመንግስት ጎን እንደሚቆም እኔም አምናለሁ፣ ይቆማልም ብዬ ነው የማስበው። ለራሱም ሲል ልማቶች፣ ውሃ፣ በጣም የውሃ ችግር ያለበት ነው የትግራይ ህዝብ። በጣም ብዙ ችግሮች ያሉበት ነው። የፈለገውን እንኳን መናገር የሚችል ህዝብ አይደለም። ስለዚህ የትግራይ ህዝብ ከመንግስት ጋር እንደሚቆም እምነቴም ነው። ጥሬንም አስተላልፋለሁ።